يانتك أنو آمين جيتان لما قبل وصنال وصي الله ويلكم بلنال وزك زي لا فيتشار لوين يالتا سكالي زاري ني سكالي اورثودوكس وستنغري سوكتو انجيل على فني سارچال استدار هون يسارچالونا يسوس بمسوكبت غزي طنتي نو منافق نو بيالو بزو تسقاچي تاسري مالو ሁለት አመት ሙሉ ደመዙን ተከልክያለሁኝ ገባለው ስል ሁሉ ጊዜ ቸርች ይያጣሁኝ ሁለት አመት ሙሉ አዳማ ሄጄ ስዞር ስዞር ቤተክርስቲያን የሚያሳየኝ ሁሉ ጊዜ ቸርች ፍለጋ ጽሁፉን ቋራ ስለማኝታ አቅቶኝ እንዲድፍን አድርጎይ ሲሄድ ሲሄድ ሲያቅተ ሲያቅተኝ እስከ 10 ቀን ሰነብታለ ብር ጨርሽ ይሄዳለሁ እንዲያልኩ እየተመላለስኩ ለመጨረሻ ጊዜ 7000 ብር ነበር የሚከፈለኝ አዲስ አበባ ገባለሁ ይሄ አሰላነ ያለሁት ስመጣ 10 ቀን አየር ጤና ቆይቻለሁ ቸርች በማጣት መድሃላ ቤተክርስቲያን ማገኘው እዚህ ጋር አውቶስቶራም ሲሄድ እዚህ ያለ ይሉኛል ዮሐንስ ነው ማገኘው እዚህ መሳለሚያ ሲሄድ ያው አማኑኤል ነው ማገኘው እንዴት ሽግግር አልኩና ትናንትን የመጨረሻ ሁሉ ጊዜ እንደሚፈተነው ሁላ ብሬ ሲጨርስ እጭ ስልካለች አሁንም ጭሽጨ ገባለው እንጂ ሰይጣን በጣም እየተፈታተነኝ ስለሆነ እጭ ሽጨ ቢሆን ፈልጌ ቸርች ያለበት ገባለው ኢየሱስ ዞር አንዲ ልጅ እዚህ አለች ቡና ታፈላለችና እየፈረሁኝ ወርተው ተሆናለች መልስ አረሙ ታስመታኛል ለሚሉ ብዙ ጊዜ ፈተና ስላሳለፍኩኝ እንዴው እዚህ አከባቢ ኢየሱስ ቸርችም ይባላል ወይ ይሄን ጓደኛ እዛ ቀጥረይ ነበር እንዴ ጓደኛ ደውለ እዛ ስለቀጠረይ ኢየሱስ ይባል ቸርች አለው እየጠየኳት አረ እዚህ ጋር መሳለም ያለፈ ብለው ቆካማኒል ገነት ቸርችም ይባላል እንዴ አንቺ የማርያም ነሽ ወይ የጌታ ነሽ የጠየቅኳትና አረ የጌታ ነኝ ጌታ መከተል ስለፈለኩኝ ነው መጣጅቅሽና የማርያም ኮንሽ ለመሸሽ ስለፍ የዚህ ጊዜ ያው ጓደኛዋ ልጇን ጠርታ እዚያ ያለ ይዛጅ የመጣች ቁጭ ብላለች ይዛይ መጣለች ይዛለች እንዲያው ለሴት ይዛዋለች ከዛ ለሊት 10 ሰዓት ተነስተ አውቶስቶራ እንድትመጣና ወስጄ ዋና ኢንተርናሽናል ነውዩ እጅ ጩፋ ቢባላለው ወስጄ ዛ ነው እንተርም ማደርግ ፈልጋለሁ በያታለሁ 10 ሰዓት ለሊት ይው ከዘነውር ተነስቼ ተደውላ ስልኳንስ አውቶስቶራ መጣችልኝና እንዲያቋራረጥን በታክሲ መተን እዚህ መተን ቁጭ ብለን ሰልፍ ይዘን የዋልነው በዚህ በትቢ ነበርማ ይሄ እንግዲህ ይችን ቀን አንተ እንዳያደረገኝ የጌታ የተመሰገነ ይሁን ይገር ማመሰግነው ታማ አመሰግናለሁ ብዙ ጊዜ ነው ቤተክርስቲያን ያለው ለመንቀፍም አይደለም ለዲንጋዩ ቤተክርስቲያን እየተሰራው ላይ ሰንሳለም ሁሉ ጊዜ ይሄንን ስህተት ነው ብለህ በመንሰብ ግን ብዙ መከራ ደርሶብኛል 3 አመት ሙሉ ስሰደድ ካሰላ ሐረርጌ ከሐረርጌ እንደየም ኢየሱስ ብቻ ነው የሚሰብከው ችግር አለበት ተሐድሶ ነው እየተባልኩኝ ሲያሳድቀኝ ሰው ሌሎችም ጓደኞች አሉ ተከታይ ብዙ ተከታይ ህዝብ አለ መምጣት ይፈልጋል ብዙ መርጀታዎች አሉ እና ያው ዛሬ የታደልኩ ቀን ነው ለዚህ አውቀተኛል ጌታ ምንም ቢሆን ወንጌልን በደንብ አውቀዋለሁ በደንብ ተረድቻለሁ በኢየሱስ በኩል ብቻ ጌታ እንደሚገኝ በቤተክርስቲያናችን ፎኖት አንቀጽ ያለ ይጥራ ወደ አባቱ መንግሩ ወደ አብ የሚያደርሰን ኢየሱስ ክርስቶስ እንደሆነ ነው የሚናገረውና ሁሉን ስለመቀበል ዝግጁ ሆኜ መጥቻለሁኝ በኔ ስም ጌታ እንድታመሰግኑልኝ ፈልጋለሁኝ እግዚአብሔር ናመስግኑት ከመጽሐፍ ቅዱስ ውጪ ቢያንስ ወደ 500 ሊሆን ይችላል ሌሎች መጻሕፍት 15 አመት ለምሳሌ በርጃይን ይጀምርቻለ በሙሉ የሰራሁባቸው አገር ይሄው 10 አመት የቅዳሴ መምህሩኝ የሰርከፍት ሪስማር የብታዩት የሪሰር ተክፊል ነው 10 አመት የተማርኩበት ነው ይሄ ምንም በቃ በኮንትራይ ሰልደፋ የኖርኩት ተከከለኛ ማይ መሆኔ እንድታምኑ ይብየህን ሁሉ መረጃ ነው የመጣሁትና ፍጥረት ሁሉ እመቤታችንን ለማመስገን የተፈጠረ ይላሉ በታምረ ማርያም መቅደም ላይ እና ሁሉ ጊዜም ይከረክረይ ቃላት ነው ፍጥረት ሁሉ እመቤታችንን ለማመስገን የተፈጠረው እንደኛ ፍጥረት ሆነጩ ፍጥረት በሙሉ ጌታ ለማመስገን ስሙን ቀድሶ ክብሩ ለመውረስ የተዘጋጀውን ፍጥረት አንዲት ፍጡር ለማመስገን የተፈጠረው ብለው የሚያምኑ ሰዎች ብዙ ጊዜ ሲከረክነ አይሙሬን እንቅልፍ ነስቶ ይገባ ስመጣ ያሰናከለ አይኔ ልየጨፈነ ቸርች የሚባል ሁሉ አጥቶ ይገ ቅዱስ ጳውሎስ መቼም የክርስቶስን ስም ለመሸከም ትምህርቱ እንዲጨርስ ይጠብቀው እንደነበረ እንደዛ እንደጠበቀ ይነም ቆጥረውና ዛሬ ተሳክቶልኝ አንተ ቸርች ላይ ደርሻለሁ ወለት ጌታችን እኛ ደሙን አፍስሶ ኃጢአታችን ያነጻነን በሕግ በጸዳቃ አይቻለም
ያው 30 አመት በሙሉ በህገወጥነት ስደክም ስድቀደስ ምን ስለ አስበው እንግዲህ ብዙ ነገር አለ ማለት የብዙ ሙያ መንፈር ነኝ እንዴ አይኔ እዚህ እንዳልገባ እስከዛሬ ፈተና ሆነብኝ ቆየ ይሄ ነበር ቸርች ባለማግኘት ዛሬ ግን አይኔን ግልጥልጥ አድርጎልኝ ኢየሱስ ክርስቶስ በፊት ያድርጉ እዚህ ገብቻለሁኝ ክብር አለ ለኢየሱስ ሃሌሉያ የሳው ስብከት ወደ ጆሮአችን ይደርሳል የመንፈስ ቅዱስ ስብከት ግን ወደ ልባችን ይደርሳል ከኢየሱስ ጋር መገፋት ታላቅ ክብር ነው አሜን የማይገኝ ድልም ነው አሜን ኢየሱስን ሰብኮ መገፋት ለሁሉ ሰው የተሰጠ ስጦታ አይደለም ለተመረጡት የተሰጠ ስጦታ ለከነው ከኔ ጋር እጅን አንስተህ እኔ የምለውን ተላለ ጌታ ሆይ ጌታ ሆይ ከዛሬ ጀምሮ ህይወቴን ዘመኔን ላንተ ሰጥቻለሁ ለአንተ ሰጥቻለሁ አንተ ጌታ እንደሆንክ በልቤ አምናለሁ በአፌም መሰክራለሁ ጌትነትህን ለዓለም ሁሉ እናገራለሁ ስሜን በሕይወት መዝገብ ላይ ጻፍልኝ ልጅ አድርገህ ስለተቀበልከኝ እጅግ አድርጌ አመሰግናለሁ አሜን ዋው ዋር እንዴት ወደ አሰላ ነው ባገልግሎት ነው እዛ ግን መመለስ አልፈልግም እዚህም ነበርኩ ከዚህ ያሳደውኝ ዘመደውኝ ግን አልተመቸኝም ያው ኢየሱስ በመሰውከበት ወል ጊዜ ያሳደዱኝ የሰር ቤት አስገቡኛል ታድሶ ነው ይሉኛል ብዙ ፈተና አይቻለሁ እንደ መቀደስ ሁላቆሜ ሁሉ ጊዜ ከራከራለሁ ፊለፊ ስለመከፈት ታምረ ማርያም ይባላል ታምረ ሚካኤል ይባላል ታምርም ያድርግ ጌታ ነው ታምሪ ለቅዱስ ጊዮርጊስ ማለት አይቻለኝ ታምርም ያድርግ ጌታ ብቻ ነው ታምረ ማርያም ሲነበብ ይነሳሉ ታምረ ኢየሱስ ሲነበብ ቁጭ ይላሉ ጉልበት ሁሉ ለኢየሱስ ክርስቶስ ይንበረከክ የሚለው ኢየሱስ ክርስቶስ ያለበት ታውት ምንድነው ከእንጨት የተጠረበ እንዴት ነው የሚሆነው የኢየሱስም ማለበት የኢየሱስ ክርስቶስም የማይሻር የማያልፍ ውላጤ ወይ መቀየር መለወጥ የሌለበት ስም ነው ታውቱ ቢቃጠል ግን ለማን ልሰግድ ነው ቢቃጠል መጽሐፍ ቅዱሱ አላቱ እንድናውቀው እዛ ተጻፈ እንጂ ቢቃጠል ማንጋይ ያ በልባችን የሚጻፍ ቀለም እንጂ በእንትን የሚጻፍ አይደለም ይላል ጉልዴ ከራከራለሁ በዝግጄ ግን ብዙ ጉዳ ደርሶብኛል በጣም እስከደም ወዝ በከልከል ደርሻለሁ መረጃዎች ሁሉ ቁምስና ነበር የቁምስና ደረጃም ሁሉ እንደመውሰድ ብዙ ነገር አለ እኔ ግን እንዲያውነት በቸርቻቹ አገልጋይ ሆኜ ብቀጥል በጣም ባገኝ ለድሜ ልክ ባገለግል ደስ ይለኛል መንፈስ ቅዱስ ያዘዘህን እኔ ያዘዝከኝ አገልጋይ ሆኜ ብቀመጥ የዘርኩን በሰብክ ብትቀበኝ ደስ ይለኛል ከጌታ ጠይቀ ደስ ይለኛል እንቅልፍ የለኝም ወነቴ ነው በጣም ወፍራው ነበርኩኝ ግን በቃ ጭንቀት አለ ወደ ጌታ ትክክለኛ ወነት አለ ጓደኞች አሉ ስለ ጌታ እናወራለን ትክክለኛ የሆነውን የተማሩ አሉ መመለስ ይፈልጋሉና እነሱም እኔ እንደመከተል ነምችሉ ስልካቸው ላይ ቀድም የደወሉኝ ነበር እዚያው እኛ ተጎንብሽ ያነቀርኳቸው ነበር ጫረስና ጥራን ይያሉ ነበርና እንኳን ደና መጣ አባሉት ጓይስ እንኳን ደና መጣ አባሉት አሜን በብዙ ስም ነው አጋንንት እዛ ካብ ይወጣ ያለ ገብርኤል ይጣራል ሚካኤል ይጣራል የኢየሱስ እንደውም አይሰማ አልፎ አልፎ ነው በስተት በስማችን ቢል ልክ ነው ብዙ ሰው አለ ማለት በስሜ ብሎ ኢየሱስ ቆልፎታል እንደዚህ ስንናገር ሌሎችን ማሳነስ አይደለም መጽሐፍ ቅዱስ ያሳነሰውን እኛም እናሳንሳለን መጽሐፍ ቅዱስ ያተለቀውን እኛም እናተልቃለን በጌታ በኢየሱስ ክርስቶስ ስም አውጃለሁ አሜን ሌቫሮስ ኮፕራቫኒያ አሜን አንተ ጋር መጥቼ መጸለይ ይፈልጋል አሜን ሼዴቬስ አባቶ ሆይ በጌታ በኢየሱስ ክርስቶስ ስም ጸልያለሁ ቬዲያኖ ኮባሳ ፕራ ቱልድን ያሰረውን መርገም የሚሰብር አሜን ጭንገፋን የሚሰብር የእግዚአብሔር ቅባት በዚህ ሰው ላይ ይሁን አሜን በሄደበት አካባቢ ሁሉ ተጽኖ ፈጣሪ ይሁን ተሰልፎ የሚጠብቅ ጠላት እሱ በደረሰ ጊዜ እንደ ድንጋይ ዝም ይበል አሜን ፊቱን ማየት እንዳይችሉ የሚያደርግ የእግዚአብሔር ሞገስ በሱ ላይ አወጅኩት አሜን ከሞት ጋር ተጋፍጦ ማሸነፍ እንዲችል የእግዚአብሔር ጸጋ ይብዛለት አሜን ኢየሱስን መስበክ እንዲችል በሮች ይከፈቱ አሜን ጳውሎስ ይናገር ስራ የሞላበት ትልቅ በር ተከፍቶልኛል ተቃዋሚዎች ግን ብዙ ናቸው አለ ስራ የሞላበት ትልቅ በር ለዚህ ሰው ስለተከፈተ አመሰግናለሁ እግሩ የረገጠበትን ስፍራ ሁሉ እንዲወርስ ብዙ ህዝብ ላንተ ቤት ለመንግስት እንዲያጠምድ እጁ ላይ መረብ ስላስቀመጥከ አመሰግናለሁ ክፉ እንዳይቋቋመው ጸለኩት አሜን በኢየሱስ ስም